አመሰግናለሁ ይህን እድል ስለተሰጠኝ። የኔ ጥያቄ ሁላችንም ያው እኛ ኢትዮጵያውያኖች ነን የምንፈልገው ነገር ኢትዮጵያ የምትባል ሀገር እንድትኖር እንፈልጋለን። ይሄ አምባገነንና ዘረኛ ስርዓት እንዲወድቅ እንፈልጋለን። በምትኩ ደግሞ የሁላችንንም መብት የሁላችንንም ለሁላችንም እድል የሚሰጥ ዲሞክራሲያዊ ስርዓት እንዲኖር እንፈልጋለን። ሁሉም ሰው ይሄንን ነው የሚመኘው። ቁብ ነገሩ ግን ይሄንን ነገር ለመስራት አሁን እነዚህ የምትቃወሙት ሰዎች እስካሁን ድረስ ኮመን ኢነሚ ወያኔ የሚባል ኮመን ኢነሚ ያላችሁ እንጂ ኮመን አጀንዳ ያላችሁ አንድም ቀን ማለት ነው። እኔ እንግዲህ ጋዜጠኛ በመሆኔ በጣም ብዙዎቹ ሰዎች ኢንተርቪው አድርጌያለሁ። በጣም ከብዙ ፖለቲከኛ ጋር አውርቻለሁ። ለምሳሌ አሁን ለምሳሌ ጆዋራ አሁን አንተ ስላለ ቀላል ጥያቄ ልጠይቀህ እችላለሁ። ኦሮሚያን በተመለከተ ማለት ነው። አንተ እንዳልከው ኦሮሚያ የብሔር ብሔረሰቦች ክልል ነው። እዛ ውስጥ ያሉት ደግሞ ብሔር ብሔረሰቦች ኗሪ ኔቲቭ ናቸው። ለምሳሌ የዝዋይን ገዳማት ካያቸው 1500 ዓመታቸው ነው ከተመሰረቱ። የተመሰረቱት ከአክሱም የመጡት ግዴዎች ናቸው የመሰረቷቸው። ደብረ ሊባኖስ ገዳምን ካየው በ1260 ነው የተሰራው በአማሮች ነው። ያኔ እነዚህ ሰዎች ከዱሮ ጀምሮ ይኖሩ ነበር እንጂ በአጼ ምኒልክ ጊዜ ተስፋፉ አልነበሩም። ኔቲቭ ናቸው፣ ኢንዲጂነስ ናቸው። ሶ ኢንዲጂነስ ላንድ ራይት የሚባል አለ። እነዛ ሰዎች ያንን ላንድ ራይት ኦን ያደርጋሉ። ከኦሮሞ ደግነት ሳይሆን ያንን መብት የሚያገኙት ናቹራል ራይት ስለሆነ ነው። አንተ ይሄ እነዚህ ሰዎች መብታቸው ነው በቋንቋቸው የመጠቀም ፍርድ ቤት አሁን ለምሳሌ ዘዋይ ብትሄድ፣ ደብረ ዘይት ብትሄድ፣ ናዝሬት ብትሄድ ሰው ፓስተርጓሚ ነው የሚሄደው። ኦሮሞ ቋንቋ ይሄን በቋንቋ ሊጠቀም ካለ ሌላ ሰው በቋንቋ ለምን አይጠቀም? ኦሮሞ ይሄ መሬት የኔ ነው ካለ ለሌላ ሰው ያ የመሬት ባለቤትነትን ሪኮግናይዝ እንዴት አያደርግም? አንተ የምትታገልለት ትግል ሄዱ ዞሮ ዞሮ በኢትዮጵያ ውስጥ ሰላም ካላመጣ መጨረሻ ላይ ኮመን ኢነሚ ነው እንጂ ያላችሁ እናንተ አሁን አብራችሁ የተቀመጣችሁ ሰዎች ኮመን ኢነሚ ነው እንጂ ያላችሁ ኮመን አጀንዳ የላችሁ። የመጨረሻ የምናገረው ነገር በኢትዮጵያ ፖለቲካ ማርክሲስቶቹ ተማሪዎች ኃይለ ሥላሴ የሚባል ኮመን ኢነሚ ነው እንጂ የነበራቸው ኮመን አጀንዳ አልነበራቸውም። ኃይለ ሥላሴ እንደወደቁ እርስ በርስ ነው የተገዳደሉት። ሻቢያና ወያኔ ኮመን ኢነሚ ነበራቸው ደርግ የሚባል። ደርግ እንደወደቀ 2 ዓመት አልቆዩም። የእናንተም ትግል ከዛ ያለፈ ነገር አይሆንም። ስለዚህ ጄኒውን የሆነ ናሽናል ዲያሎግ ያስፈልጋል። እሱን ለማድረግ ምን ያህል ዝግጁ ናችሁ? ፖለቲካል ፍሬንድሺፕስ አላችሁ ወይ? አጀንዳው ቀርቶ እንደው ለተቀራርቦ ለማውራት ራሱ ፖለቲካል ፍሬንድሺፕ አላችሁ ወይ? ይሄ ነው ጥያቄ። መጨረሻ ላይ ስለ ማይኖሪቲ ያነሳው ጥያቄ አለ። በኦሮሚያ ውስጥ ያለ ማይኖሪቲ ጥሩ ጥያቄ ነው። ጠይቀው፣ አርቲኩሌት አድርገው። ምክንያቱም በኦሮሚያም በአማራም ማይኖሪቲ አለ። ይህ ማይኖሪቲ መብቱ ሊከበርለት ይገባል። ሰላም በሰላም መኖር መቻል አለበት። የኦሮሞ ህዝብ ያለውን መብትና ጥቅም ማግኘት መቻል አለበት። ኦሮሚያ ኖረ የፈለገው ሀገር ይኑር። የኦሮሞ ህዝብ ታግለን በኦሮሚያ ውስጥ ያለው ማህበረሰብ መብቱን የማናስከብርለት ከሆነ ምኑን ትግል ተባለ ታዲያ? የዚህ ህዝብ መሰለኝ ቅድም ያነሳው በቋንቋቸው የስ መማር አለባቸው። ካልተማሩ አላቆም፣ ዲቴል ውስጥ አልገባም። ይሄን ጥያቄ ቻሌንጅ አድርገኝ። ልክ እንደ ዛሬው እኔም ብቻ አይደለም ክልሉ የሚያስተዳድሩትን ሰዎች፣ የፖለቲካ አመራሩ፣ የሚዲያውን ሰው ቻሌንጅ ስታደርገው፣ ኦርጋናይዝ ስታደርጋቸው፣ ያን መብታቸውን ሲጠይቁ ወዳጄ መብት በነጻ ዝም ብሎ የሚሰጥህ ሰው የለም። ዩ ሀቭ ቱ ዴማንድ ኤንድ ዩ ሀቭ ቱ ፎርስ ሚ ዩ ሀቭ ቱ ቻሌንጅ ሚ ቱ ዱ ኢት። ኦሮሚያ ውስጥ አንዳንድ የተሰሩ ጥሩ ነገሮች አሉ። ለምሳሌ ዘጠናዎች ውስጥ የአማራው ማህበረሰብ ላርጀስት ማይኖሪቲ ነው እና ኦሮሚያ ውስጥ ያለው በቋንቋ መማር ፈለገ፣ ጥያቄውን አነሳ፣ ዲቤት ተደርጎ ደሊብሬት ተደርጎበት ሰልፍ ተካሂዶ ትግል ተካሂዶ በብዙ ቦታዎች አሁን በኦሮሚያ ውስጥ የአማርኛ ቋንቋ ትምህርት ቤቶች አሉ። በብዙ ቦታዎች ውስጥ ኮታውን ስፔሲፊክ መግባት አልችልም እንጂ ይደረጋሉ። ለሌላውም ማህበረሰብ መደረግ መቻል አለበት። አማራ ውስጥ እኮ የአማራ ክልል የሚባለው እኮ የአማራ ክልል ይባል እንጂ ስንት ማይኖሪቲ አለ? ያገው የራሱን አስተዳደር አለው። ኦፍኮርስ ጀስቲስ አይኖር እንጂ የኦሮሚያ የሚባል እኮ አለ በአማራ ውስጥ። ችግር ያለው ትግራይ ውስጥ ነው። ትልቁ የራያ ህዝብ አለ።
በቋንቋው እንዳይማር ተጨፍኖ በከፍተኛ ሁኔታ ይሄድ ያለው ይራያል የወልቃይት ጥያቄ አለ እነዚህ የማይኖሪቲ ጥያቄዎች መነሳት አለባቸው በማይኖሪቲው መነሳት መቻል አለበት በማይኖሪቲው አባል በኢንተሌክቹዋል መነሳት መቻል አለበት በአክቲቪስት በሂውማን ራይት አክቲቪስት መነሳት መቻል አለባቸው ሲነሱ መልሱ ከማጆሪቲው ዶሚናንት እና ጨቁኖ ለማድረግ መሞከሩ የማይቀር ነው ያንን ግን በመጋራ በመናደርገው ትግል አይ ቲንክ ኦቨርካም ማድረግ የሚያስፈልግ ይመስለኛል ይሄ ሰውዬ ገና ከጀስ አይነት ቀን ቁጭ ላርገው እናመሰግናለን ጃር እንግዲህ የማህበራዊ ሚዲያን በሚመለከት ስንወያይ በተለይ የህዝብ ድምጽ መሆንንና በህዝብ ውስጥ ያሉ ችግሮችን ከማስተጋባት አንጻር ምን ሚና እንዳለው እየተነጋገርን ነው ይሄን ስብሰባ እያካሄድን ባለበት ሰዓት ወደ አምሮ አንድ ነገር መጣና እየገረመኝ ነበር ይሄን ስብሰባ ኢትዮጵያ ብናካሄድ ኖሮ ስንት ፌደራል ፖሊስ ይከበ ነበር ይያልኩ አስብ ነበርና በተለይ ጃዋር ያለበት እና የመጨረሻ ጥያቄ ዛጋ የተነሳ ነበር ከቁጥር ጋር ተያይዞና አቻመለ ያንን ጥያቄ ይመልስና እንግዲህ ለባዳራሹ የተፈቀደልን ሰዓት ኦልሞስት ተጠናቋል ሌላ ጊዜ በሰፊው ምን ወያይበት መድረክ ይፈጠራል ብለን አስባለን ለነበራችሁ ተሳትፎ ያመሰግን አቻመለ የመጨረሻውን ጥያቄ ይመልሳል አመሰግናለሁ እሺ አለኝ እዚህ ችግር ሁለት ነጥብ 4 ሚሊዮን አማራ የሚለውን ቁጥር ማኑፋክቸር የተደረገ አይደለም መንግስት አሁን በስልጣን ላይ ያለው መንግስት በራሱ በሚቆጣጠረው የስታቲስቲክስ ባለስልጣን አስጠንቶ ለፓርላማ ያቀረበው ቁጥር ነው ያ ይሄ የቀነሰ የአማራ ህዝብ ቁጥር ነው ቅድም በነገርኳችሁ የኢትዮጵያ የወንጀል ህግ አንቀጽ 689 መሰረት ጂኖሳይድ ነው ስለዚህ የአማራ ግፍና በደል ባለፉት 25 አመታት መሬት ላይ ያለ ማኑፋክቸር ማድረግ የማያስፈልግ ግፍ ስለሆነ በተለይ የአማራውን ግፍና በደል በሚመለከት ማኑፋክቸር የተደረገ መረጃ ያለ አይመስለኝም ምናልባት አንተ የምታቀው እኔ ወይንም ጓደኞች ማኑፋክቸር ያደረጉት ዴታ ካለ ልንነጋገር እንችላለን ትግራይ በደል ወይንም ትግራይ ላይ ደረሰ የሚባለውን ጥቃት በሚመለከት የወያኔ የስታቲስቲክስ መስሪያ ቤት ባጠናው ጥናት መሰረት ጎንደር ብቻ ጎንደር ከተማ ከ20 ሺህ በላይ ትግሬ ይኖራል ከ20 ሺህ በላይ ትግሬ ባለፈው ወደ ትግራይ ተፈናቀሉ ተብሎ ወያኔ በራሱ ያቀረበው 4000 የማይሞሉ ትግሬዎች ናቸው ሪሊ የአማራው ተጋድሎ በትግራይ ላይ ያነጻጸረ ወይንም ትግራይ ላይ ያነጣጠረ ትግል ከሆነ 20ሹ የትግራይ ተወላጆች ሁሉ ወደ ትግራይ ይሄዱ ነበር እና የወያኔን ባህሪ እናውቀዋለን ሁላችን በዚህ ምን ገረም አይመስለኝም የአማራው ተጋድሎ ጉዳት በሚመለከት ቅድም ጃዋር ያቀረበው የክልሉ የኮሙኒኬሽን መስሪያ ቤት ለቪኦኤ ባቀረበው መረጃ ከ130 ጉዳተኞች መካከል ከ85-86 በላይ አማሮች ናቸው እነኚህም የወያኔ አገልጋይ የሆኑ አማራውን የሚያስገድሉ መረጃ አሳልፈው እየሰጡ ወጣቶችን የሚያሳስሩ እኔ በራሴ በመሰራው የአክቲቪዝም ስራ የአማራ ወጣቶችን የሚያሳስሩ የሚያስገድሉ አማራ የሆኑ ወጣቶች እነኚህ ናቸው እየተባለ መረጃው እየደረሰኝ ከድርጊታቸው እንዲታረሙ ለወገናቸው እንዲቆሙ አማሮች ሆኑ ማህበራዊ ሚዲያ ላይ ፎቶአቸውና ስማቸው የሚለጠፉ ሰዎች አሉ። ስለዚህ የወያኔን መረጃ ይዘን ያማራው ትግል ከትግራይ ህዝብ አንጻር ነው ብሎ ማቅረቡ እና የተጋነነ ቁጥር ተሰጥቷል ብሎ ማሰቡ ትክክል አይመስለኝም። የአማራው ትግል ከኦንላይን ልቅስ ኦፍላይን ላይ ያለ ይመስለኛል። ኦፍላይን በብዛት አለ ሁላችሁም እንደምታውቁት ከ ጎንደር ጎጃም ብዙ ነፃ የወጡ ከውያኔ ቁጥጥር ውጪ ሆኑ ነፃ መሬቶች አሉ። ይሄ የኦፍላይን ትግሉ ጠንክሮ መቀጠሉን የሚያሳይ ነው። የኢኮኖሚያዊ ቦይኮቶችን በሚመለከት እኔ የተለየ ሐሳብ አለኝ። ኢኮኖሚያዊ ቦይኮት የሚታገለውን ህዝብ የሚጎዳ ከሆነ የሚጠቅመው ሪጅሙን ነው በዋናነት እና በዚህ ዙሪያ ጥናት ማድረግና
ኢኮኖሚያዊ ቦይኮት ከመናረግ ኢኮኖሚያዊ ቦይኮት እንዲያረጉ የምንጠይቃቸው ሰዎች ትግሉን በገንዘብ ሊያግዙ የሚችሉበትን መረጃ በመስጠት ሊያግዙ የሚችሉበትን ሁኔታ ማመቻቸት ብቻ የተሻለ ይመስለኛል። ለምሳሌ አዲስ አበባ እና ድሬዳዋ መንግስት በሚቆጣጠራቸው የኪራይ ቤቶች የሚባለው ድርጅት በሚቆጣጠራቸው የንግድ ቤቶች ንግድ የሚሰሩ ኢትዮጵያውያን ነጋዴዎችን ንግድ አቁሙ ብንል 2000 ብር 3000 ብር የሚከፍሉበትን ኪራይ በኪራይ የሚሰሩበትን ቤት ንግድ የሚያቆሙ ከሆነ መንግስት ያሽገዋል። አማራጭ ቢዝነስ ውስጥ መቆየት ካለባቸው አማራጭ ቤቶችን ቢፈልጉ በተለይ አዲስ አበባ በወር 70-80 ሺህ የሚከፍሉና ኢኮኖሚያዊ ቦይኮቶች በተለይ በዚህ መልኩ ተጠንተው ትግል የሚያረጋውን የህብረተሰብ ክፍል እንዳይጎዱ አድርገው ስትራቴጂይዝ ቢደረጉ የሚል ሐሳብ አለኝ። ሌላ አካባቢ የሚኖሩ አንድ አካባቢ ህብረተሰብ ክፍሎችን መብት በሚመለከት እዚያ ወንድሜ ባቀረበው ላይ እኔም ተጨማሪ መረጃ መስጠት ፈልጋለሁ። ጃዋርም እንዳነሳው ኦሮሚያ ክልል ከ4-5 ከዚያም በላይ ሚሊየን የሚሆኑ አማሮች ይኖራሉ። እነኚህ አማሮች ግብር ይከፍላሉ። አንድም ተወካይ ጨፌ ኦሮሚያ ውስጥ የላቸው። 4-5 ሚሊዮን አማራ ድምጽ የለውም። እና ይሄ በተለይ በአማራው ኢትዮጵያ ውስጥ ኢትዮጵያዊነቱን ተቀብሎ በኢትዮጵያዊነቱ ስለኖረ ብዙ የኢትዮጵያ አካባቢዎች ስለሚኖር እንደዚህ አይነት ችግሮች ብዙ ቦታ አሉ። የአማራና የኦሮሞ ጠብ እኔ በህዝቡ መካከል ካለው ጠብ የሚታየኝ የየፓርቲ ፕሮፓጋንዲስቶች በፈጠሩት ታሪክ የፖለቲካ መሪዎቹ የተጣሉት ጠብ እንጂ በህዝብ መካከል ጠብ ያለ አይመስለኝም። እና አሁንም እርቅም ይሁን ኔጎሽየሽን መጀመር ካለበት በአክቲቪስቶች የፖለቲካው ፍሮንት ላይ ባሉ ሰዎች መካከል የየፓርቲ ፕሮፓጋንዲስቶች በጻፉት የፈጠራ ታሪክ ነው ያለፈው የኢትዮጵያ 40 ዓመት ታሪክ የፖለቲካ ታሪክ እስካሁን ድረስ ያመጣንና በህዝብ መካከል ጠብ ያለ አይመስለኝም። መታረቅ ካለባቸው ወይንም ወደ ህሊና ወደ ሰንሳቸው መምጣት ካለባቸው የፓርቲ የፖለቲካ ፕሮግራም የጻፉና ያንን የህዝብ ታሪክ አድርገው የሚያስተምሩ ፖለቲከኞች ናቸው። አመሰግናለሁ። እንግዶቻችን ሁላችሁም ጥሪያችንን አክብራችሁ በዚህ ኢትዮቲዩብ ባዘጋጀው የሶሻል ሚዲያ አክቲቪዝም ኢን ኢትዮጵያ ስለተገኛችሁ ስለተወያያችሁና አመሰግናለን። ተጋባዥ እንግዶችንም እንዲሁ እናመሰግናለን። እግዚአብሔር ይስጥልን።